ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ባህርዳር ዩኒቨርሲቲ ከአማራ ቴሌቪዥን ጋር በመተባበር የሚያቀርብላችሁ መስኮተ ጥበብ ፕሮግራማችን ጀምሯል። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያ መረጃ ተከታትለን እንመለስ። በኢትዮጵያ የቻይና አምባሳደር የሆኑት ሚስተር ታን ጃን ከአምስት አባላታቸው ጋር ባህርዳር ዩኒቨርሲቲ ተገኝተዋል። አላማው ምንድነው? ዶክተር ፍሬው ተገኘ የባህርዳር ዩኒቨርሲቲ ፕሬዚዳንት፣ ዛሬ ላይ በተነጋገርነው ሁኔታ አንደኛው የመሰረተ ልማት ላይ መተባበር እንደምንችል፣ ያው ቻይና እንደሚታወቀው አፍሪካ ውስጥ በኢትዮጵያ ጨምሮ በመሰረተ ልማት ላይ ከፍተኛ ተሳትፎ አላት። ይህንን ወደ እውቀት ተቋማት፣ ወደ ዩኒቨርሲቲዎች አምጥቶ የተሻለ አስተዋጽኦ እንዲኖራቸው የመማር ማስተማር የምርምር ስራው ላይ በጋራ መስራት የምንችልበት ሁኔታ እንዳለ ተነጋግረናል። በሁለተኛ ደረጃ የባህርዳር ዩኒቨርሲቲ የሚታወቅበት እንግዲህ ከፖሊቴክኒክ ጀምሮ የቴክስታይል ሴክተሩ ነው። በቴክስታይል ሴክተሩ ደግሞ እንደ ሀገር ብዙ ነገር ይጠበቃል። እንግዲህ የውጭ ምንዛሬ ማግኛ ከሚባሉት ትኩረት ከተሰጣቸው መስኮች አንዱ ይሄ ነው። ቻይና አሁንም በተለያየ መልኩ በዚህ ሴክተር ትልቅ ተሳትፎ አላት። እስካሁን ከሁለት ዩኒቨርሲቲዎች ጋር በቴክስታይል ሴክተር አብረን ለመስራት የመግባቢያ ሰነድ ተፈራርመን የተወሰኑ መምህራኖቻችንም የሶስተኛ ዲግሪያቸውን እዚያ እየሰሩ ያሉበት ሁኔታ ነው ያለው። ይሄ እንግዲህ ሁለተኛ እንደ መተባበሪያ ወይም የግንኙነት ማስፊያ መስክ አድርገን የመረጥ ነው ነው። ሶስተኛ እንግዲህ ቻይና በህዝብ ብዛቷ በዓለም አንደኛ ናት። ቻይና አሁን ላይ የራሷን ህዝብ ቀልባ ወደ ውጭ መላክ የቻለችበት ደረጃ ላይ ነው ያለችው። ኢትዮጵያ ደግሞ በግብርና ላይ የተመሰረተ ኢኮኖሚ እንዳለው አገር በዚህ ረገድ ብዙ መስራት ይጠበቅብናል። ስለዚህም በግብርና በተለይም ደግሞ በእንስሳት እርባታ ላይ አብረን ልንሰራ እንደምንችል አምባሳደሩ ሀሳብ የሰጡበት ሁኔታ ነው ያለው። እንግዲህ በአፍሪካ ደረጃ አንደኛ ነን በእንስሳት ሀብት፣ በምርታማነት መጨረሻ አካባቢ ነው ያለ ነው እና ይህን ከመለወጥ አንጻር ከነሱ ጋር በቅንጅት መስራት እንደሚያዋጣን እኛም ተስማምተንበታል። እነዚህን እንግዲህ ወደ ስራ የማስገባት ስራዎችን በሂደት ምናየው ይሆናል ማለት ነው። ከባህር ዳር ዩኒቨርሲቲ አባላት ጋር በመገናኘታቸው የተደሰቱት አምባሳደሩ በበኩላቸው ከዩኒቨርሲቲው ጋር ወደፊት ሰፊ ስራ እንደሚሰሩ ገልጸዋል። Just now we had a very good talk with the president of Baghdad University and also the faculty. ከዩኒቨርሲቲው ፕሬዚዳንትና ከሌሎቹ ቡድን ጋር ጥሩ ውይይት አድርገናል። እየተሰሩ ባሉ ስራዎች በጣም ተደንቀያለሁ። የምንሰራቸውን ስራዎችንም ለይተናል። በትምህርት ዘርፉ ያለውን ትብብራችንም ማጠናከርን ቀጥላለን። በእኛ እምነት የሰው ኃይል ሀብት ከተፈጥሮ ሀብትም ሆነ ከገንዘብ ሀብት በላይ አስፈላጊዎች ናቸው። በዚህ ረገድ ደግሞ ዩኒቨርሲቲው ብዙ መስራት ይኖርበታል። እኛም እናግዛለን። ከዚህ በተጨማሪም ኩባንያዎቻችን እንዲሳተፉ በመጋበዝ ጥናትና ምርምሮችን እያካሄድን ለኢትዮጵያ እድገት የበኩላችንን ድርሻ እናበረክታለን። ይህ የመጀመሪያችን ነው። እንዲህ አይነት የምክክር መድረኮችም የሚቀጥሉ ይሆናል። This is just a start and we promise that we will continue this kind of dialogue to explore more opportunities. ወደ ምርምር ዩኒቨርሲቲ ሲታሰብ ብዙ መስፈርቶች አሉ። አንዱ ሀብት ነው። ማለት እንደ ታዳጊ ሀገር ከኢትዮጵያ መንግስት በሚመደብ በጀት ብቻ የምርምር ዩኒቨርሲቲ መሆን አይቻልም። የተለያዩ አጋር አካላት ጋር በቅንጅት በመስራት ከውጭ ሀብት ማምጣት ይጠበቅብናል። ሁለተኛው እውቀትን መሳብ መፈለግ አለብን። እውቀትን መሳብ ማለት ምንድን ነው? ለምሳሌ እንደ ባህር ዳር ዩኒቨርሲቲ አሁን ላይ ባለን ቁመና የምርምር ዩኒቨርሲቲ መሆን ፈተናዎች ሊኖሩብን ይችላሉ ማለት ነው። ይህንን ውጭ አገር ካሉ ኢትዮጵያውያን ጋር አብሮ በመስራት አጋር ዩኒቨርሲቲዎች ጋር አብሮ በመስራት እኛ ጋር ያሉ ክፍተቶችን መሙላት የምንችልበትም ሁኔታ ልናስብ እንችላለን ማለት ነው። ስለዚህ እውቀትንም ከማምጣት አንጻር ሀብትንም ከማፍራት አንጻር ከቻይና ዩኒቨርሲቲዎችና መሰል አጋር አካላት ጋር መስራት እንደ ስልታዊ አቅጣጫ የወሰድ ነው ስለሆነ በዚህ ረገድ ከፍተኛ ጉልህ ጠቀሜታ ይኖረዋል ብለን እናስባለን። ወደፊት እንግዲህ ይህንን ነው አሁን እኛ የምርምር ዩኒቨርሲቲ ከምንሆንባቸው ስልቶች አንዱ የድህረ ምረቃ ፕሮግራሞችን ማስፋፋት ነው። የድህረ ምረቃ ፕሮግራም ደግሞ ምርምር ላይ የተመሰረተ ነው። ምርምር የሰው ኃይል ይጠይቃል። የሰው ኃይል ማለት በፕሮፌሰር ደረጃ በተባባሪ ፕሮፌሰር ደረጃ ሰዎችን ይጠይቃል። ለዚህ ማሰልጠን እንፈልጋለን። እነዚህን ስልጠናዎች ደግሞ ወይ መምህራንን በመላክ ሊሆን ይችላል። መምህራን እዚህ ሆነው ደግሞ በቅንጅት ዱዋል ዲግሪ የሚባል ነገር አለ፣ በዚያ መልኩ ሊሆን ይችላል። በተመሳሳይ ሁኔታ ፕሮግራሞችን እዚሁ በመክፈት ኢንሃውስ ፒኤችዲ ፕሮግራሞችን ልናጠናክር የምንችልበት ሁኔታም ይኖራል እና ወደፊት እንግዲህ የምርምር ርዕሶችን እየለየን በጋራ የምንሰራበት ሁኔታ
የተለያዩ አካዳሚክ ፕሮግራሞችን በሶስተኛ ዲግሪ በተለይ በቅንጅት መክፈት ምንችልበት ሁኔታ ምን ሰራ መሆኑን ነው እንግዲህ ዛሬ ባጭሩ ተወያይተን የተለያየ ነው። እንግዲህ ዛሬ የመጀመሪያችን ስለሆነ ከኤምባሲው ጋር በዚህ መልኩ በአምባሳደሩ ባሉበት የተነጋገር ነው። ይህንን በሂደት በተለይ ደግሞ ከሚያገናኙን ዩኒቨርሲቲዎች ጋር በዝርዝር እየለየን እና መግባቢያ ሰነድ ያልፈረምንባቸው ከሆኑ እየተፈራረምን ግንኙነታችን የምናሰፋበት የምናጠናክርበት ሁኔታ ነው የሚኖረው። የአርሶ አደሩን ምርትና ምርታማነት ከፍ በማድረግ ከልፋቱ የሚመጣጠን ገቢ ያገኝ ዘንድ መንግስት የተለያዩ አማራጮችን በመጠቀም ሲሰራ ቆይቷል። የሀገራችን ከፍተኛ ትምህርት ተቋማትም ከውጭ በጎ አድራጎት ድርጅቶችና ከግብርና ምርምር ማዕከላት ጋር በመቀናጀት የተለያዩ የግብርና ቴክኖሎጂዎችን የማስተዋወቅና የማላመድ ስራ ይሰራሉ። ባህር ዳር ዩኒቨርሲቲም ከኔዘርላንድ መንግስት ጋር በመተባበር ከምርትና ምርታማነትን ከማሳደግ ጋር በተያያዘ የተለያዩ ስራዎችን ሲሰራ ቆይቷል። በዚህ ዓመትም እንደ ሀገር 60 ወረዳዎችን በአማራ ክልል ደግሞ 20 ወረዳዎችን በማቀፍ የሚሰራ ቤኔፊት ሪያላይዝ የተሰኘ ፕሮግራም ነድፎ በመንቀሳቀስ ላይ ነው። ዶክተር አልማዝ ጊዜ በባህር ዳር ዩኒቨርሲቲ የፕሮጀክቱ አስተባባሪ ስለ ፕሮጀክቱ ዓላማ ይገልጻሉ። እዚህ ሪያላይዝ አጀማመሩ እነዚህ አራት ፕሮግራሞች በተለይ ሴሲድ እና ካስኬፕ ባለፉት 7 ዓመታት እና 8 ዓመታት እንደ አማራ ክልል ብሎም እንደ ኢትዮጵያ ጥሩ ተሞክሮችን ለአርሶ አደሩ ማነቆ የነበሩ ችግሮችን ሲፈቱ ስለታየ፣ ነገር ግን እነዚህ ለምሳሌ ካስኬፕ የሚሰራው ኤጂፒ ወረዳ ላይ ነው። አይሴሲድ የሚሰራው ደግሞ ኤጂፒ እና ፒኤስኤንፒ ወረዳዎች ላይ ነው። እነዚህ ሁለት ፕሮግራሞች እዚህ ላይ ያስመዘገቡት ጥሩ ውጤት ወደ ሴፍቲ ኔት ወረዳዎች ወይም የምግብ ዋስትናቸውን ያላረጋገጡ ወረዳዎች ወደምንላቸው ብንወስደው የተሻለ ውጤት ያስመዘግባል፣ የአርሶ አደሩ ኑሮ ማሻሻል ይቻላል፣ ከተረጅነት ማውጣት ይቻላል ብሎ ስለታሰበ አጀማመራችን ከእነሱ ትምህርት ወስደን የእነሱን ተሞክሮ ወደ ሴፍቲ ኔት ፕሮግራሞች ለማስተዋወቅ እንግዲህ ይህ ቤኔፊት የኢትዮጵያና የኒዘርላንድ መንግስት ጥምረት ነው። የእነዚህ ሁለት አገሮች ጥምረት ደግሞ በስሩ 5 ፕሮግራሞችን ይዟል ማለት ነው። በፕሮጀክቱ ከታቀፉ በክልሉ ከሚገኙ 20 ወረዳዎች 10ሩ በባህር ዳር ዩኒቨርሲቲ አማካኝነት ክትትል የሚደረግላቸው ሲሆን ቀሪዎቹ 10ሮች በወልዲያ ዩኒቨርሲቲ አማካኝነት ክትትል ይደረግላቸዋል። እንደ ዶክተር አልማዝ ጊዜው ገለጻ ፕሮጀክቱ በቅድመ ጥናት ላይ ተመርኩዞ የተጀመረ በመሆኑ ውጤቱ የሚጠበቅ ነው። የተለያዩ ስልቶች አሉ። ከነዛም ስልቶች መካከል በዋነኝነት እኛ 3 ስልቶችን ተከትለን የሰራ ነው። አንደኛው አሳታፊ የገጠር ልማት ጥናት ወይም ፓርቲሲፓቶሪ ራራ ፕሬዛል የምንለው ነው። ይህን በ10 ወረዳዎች ላይ ያካሄደናል። በ10 ወረዳዎች ላይ ወደ 1399 አርሶ አደር የተሳተፈበት ሴትም ወንድም ወጣትም የተሳተፉበት ጥናት ተካሄደ። ይሄ የአሳታፊ የገጠር ልማት ጥናት 10 ስልቶች ወይም ቱሎች አሉት፣ መሳሪያዎች አሉት እና እነዛ መሰረት አድርገን አስቻይ ሁኔታዎች ምንድን ናቸው፣ በየወረዳ ያሉ ችግሮች ምንድን ናቸው፣ ፈታኝ ሁኔታዎች ምን ሊሆኑ ይችላሉ የሚሉትን፣ መልካም አጋጣሚዎች በወረዳው ምን አለ የሚሉትን 4 እነዚህን ነገሮች በጥናታችን ለይተናል ማለት ነው። ቤኔፊት ሪያላይዝ ፕሮጀክት ይፋ ሲሆንና ወደ ስራ ሲገባም ከ10ሩም ወረዳዎች የተውጣጡ የግብርና ጽህፈት ቤት ኃላፊዎችና ሌሎች ባለድርሻ አካላት የተሳተፉበት ወርክሾፕ የተካሄደ ሲሆን የመግባቢያ ስምምነትም የወርክሾፑ አካል ነበር። ዶክተር አልማዝ ወርክሾፑ ስራውን የጋራ ለማድረግ ያለመ መሆኑን ይገልጻሉ። እኛ ብቻችንን ልንወጣው አንችልም። የግብርና ቢሮም የወረዳ ግብርና ጽህፈት ቤት የዞን ግብርና መምሪያ ኃላፊነቱንም አብሮ ሊጋራን ይገባል። በጋራ ተቀናጅተን መስራት ስንችል እነሱም ከእቅዳቸው ውስጥ አካተው ሲያቅዱት፣ አሁን የእቅድ ጊዜ ነው ለወረዳዎች ለዞኖች። ስለዚህ እኛ ስራችንን ስናስተዋወቅ እነሱም እቅድ ውስጥ ካስገቡት ኃላፊነት ከወሰዱ በእርግጠኝነት ውጤታማ መሆን ይቻላል። የክልሉ ግብርና ቢሮ ምክትል ኃላፊ ዶክተር ሰለሞን አሰፋ ለወርክሾፑ ተሳታፊዎች ባስተላለፉት መልእክት ፕሮጀክቱን እንደ ተጨማሪ አቅም በመቁጠር በትብብር መንፈስ እንዲሰሩ ለተሳታፊዎች አሳስበዋል። ህብረተሰቡ ያለበትን ችግር ለመፍታት ስለሆነ እንደ ድርብ አቅም በመጠቀም የዩኒቨርሲቲው ወይም ደግሞ ቤኔፊት ሪያላይዝ ፕሮጀክት ብቻ ስራውን የሚሰራው ሳይሆን የራሳችን የክልሉ ስራ የክልሉ ግብርና ቢሮ የሚሰራው ስራ መሆኑን ተገንዝበን እያንዳንዳችን በተለይ እዚህ የተጻፈው ላይ እንዳያችሁት
መጨረሻ ላይ የምንወስደው ኮሚትመንት አለ ማለት ነው። የማህበረሰቡንና የድርጅቶችን አቅም በማጎልበት የምግብ ዋስትናቸውን ያላረጋገጡ የህብረተሰብ ክፍሎችን ማጠንከር፣ ምርትና ምርታማነታቸውን ማሳደግ የቤኔፊት ሪያላይዝ ፕሮግራም ዓላማ ሲሆን ለዚህም ስልቶችን ነድፎ በመንቀሳቀስ ላይ መሆኑን በወርክሾፕ ላይ ተገልጿል። ካሜራችን ተመልሰናል። የተከበራችሁ ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን። አሁን የምንገኘው ባህር ዳር ዩኒቨርሲቲ ሰላም ካምፓስ ውስጥ ነው የምንገኘው። እዛ ተገኝተን ደግሞ አንድ ፕሮግራም አዘጋጅተንላችኋል። እንድትከታተሉን በአክብሮት እንጋብዛለን። 8ኛው ዓለም አቀፍ የጨርቃ ጨርቅና አልባሳት የሰንሰለት ጉባኤ በባህር ዳር ዩኒቨርሲቲ ሲካሄድ የባህር ዳር ዩኒቨርሲቲ ፋሽን ተማሪዎች ስራዎቻቸውን አቅርበው ነበር። ኮፍያዎች ካደረኩት ጋር እኔ ነኝ የሰራኋቸው። በሚሊተሪ ፍራንስ ሚሊተሪዎች ምናምን ያደርጋሉ እንደዚህ አይነት ነገርና በእነሱ ኢንስፓየርድ ሆኜ ነው የሰራሁት። እዚህ ጋር የምታዩት አፓረንት ኢንተርንሺፕ ወጣው ጊዜ የሰራኋቸው ፕሮዳክቶች ናቸው። ይሄ ጃኬት ነው፣ እንደ ሁዲ ለሴት ነው። እና ከሌሎቹ ለየት የሚያደርገው ነገር ምንድነው? ሜሽ ፋብሪክ መጠቀሜ ነው። ሜሽ ፋብሪክ ብዙ ጊዜ ጃኬት ላይኒንግ ላይ ምናምን ፐርፐዝ ነው የምንጠቀመውና ውጭ ላይ ሲሆን ያለው ሉክ ለየት ያደርጓልና ለምን ውስጥ ላይ ብቻ እንጠቀመዋለን የሚለውን ነገር ነው። እዚህ ጋም ወንድ ጋር የምታዩትም ይሄ ለወንድ ነው። ሜሽ ፋብሪክ ላይክ ዲዛይን ቫሪሽኑ ነው የሚቀየረው ከዚህ ጋር። እዚህ ጋር የምታዩት ደግሞ ፖኬት አይደለም፣ ለዲዛይኒንግ ፐርፐዝ ነው። ለዲዛይኒንግ ፐርፐዝ ነው የተሰራው። ፋንክሽናል ፐርፐዙ ደግሞ ምንድን ነው? ብርድን ይከላከላል። ክረምት ሲዝን ነው የተሰራው። ፋሽን ኖርማል ስታዩ እና ገብተሽ ተምረሽ ስታዩ በጣም ልዩነት አለው። ሰዎችም ብዙ ስለ ፋሽን ኮንሰፕት የማያውቁ አሉ። እኔም ስገባ የነበረውን ጊዜ ስለማውቀው ማለት ነው። እና ከገባ በኋላ እና ሳልገባ የነበረው በጣም ብዙ ልዩነት አለው። ሳልገባ ምንድን ነው ፋሽን ምናምን ያለን ኖርማል ሰዎችም ይንቁታል። ላይክ ልብስ ስፌት ብቻ ምናምን የሚመስላቸው ሰዎች አሉ። እና እንደዛ ግን አይደለም። ላይክ ገብተሽ ስታዩ በጣም ኢንትረስቲንግ ነው። በጣም ብዙ ሞቲቬት የሚያደርጉሽ ነገሮች አሉ። እና ብዙ ከገባሽ በኋላ ለመስራት በጣም ትነሳሻለሽ። ደስ ይላል። ዲዛይኒንግ በአጠቃላይ ና ትባላለች። ሳምራዊት ትባላለች። ሌሎችም አብረን የሰራን ልጆች አሉ። አሁን እዚህ ስላልተገኙ ነው። እንደምናየው ለመስራት የሞከርነው ብዙ ጊዜ አሁን ባህል ቀሚስ ሲባል ወይም የባህል ልብስ ሲባል ለየሆነ ቀን ነው የምናደርገው። ለምን ፋብሪኩ አይመችም፣ ቶሎ ይቆሽሽብናል፣ ከዚህ ሁሉ አንጻር ማለት ነው። ስለዚህ ቀን ለቀን ወይም ስራ ስንሄድ ሊሆን ይችላል፣ የተለያየ ቦታ ስንሄድ ልንለብሰው የምንችለው ነገር ነው የሰራ ነው። ስለዚህ ለምሳሌ ይሄኛው ቶፕ ነው። ከወሎ ሰቆጣ ኢንስፓየር ሆነን የሰራ ነው። ይሄ ደግሞ ኖርማል መነን ከሱ በጣም ሲምፕል ነው። ይሄ ስራ እንደዛ ነው የሰራ ነው። ይሄ እንደምታዩ ሌላው ደግሞ ተመሳሳይ ነው። እንትኑ ነው የሚለያየው ዲቴይሉ። ይሄ ደግሞ የወላይታ ከወላይታ ነው። ስከርት ነው፣ አላባሽ አለው እዚህ ጋር ቶፕ። እነዚህ ደግሞ የጎጃም አዘነዎች ናቸው። በጣም በቀላሉ ማግኘት በምንችለው ነው የሰራ ነው ማለት ነው። ብዙ ጊዜ ፋሽን ዲዛይን ሲባል ሰዎች በልምድ የሚሰራ ነገር ወይም በቃ ቀለል ያለ ነገር አድርገው ያስቡታል። ነገር ግን ይሄ በጣም ብዙ ክሬቲቪቲ የሚያስፈልገው ብዙ ማሰብ፣ ነገሮችን የማየት ችሎታ ሊኖርሽ ይገባል። ይህን ሁሉ የሚያስፈልገው ዲፓርትመንት ነው ማለት ነው። ስለዚህ በልምድ የሚሰራ ሳይሆን እኛ አሁን 4 ዓመት ነው የምንማረው። 4 ዓመት ማለት በጣም ማለት ሰው እንደሚያስበው ብዙ ነው። ነገር ግን በዛ ብዙ ነገሮች ተምረን ነው የምንወጣው ማለት ነው። ራሱን ችሎ እንደ ሳይንስ እንዳልሽው 4 ዓመት በሬጉላር በኤክስቴንሽን ደግሞ 5 ዓመት አለ። አንዳንዴ ላይ በቃ ሙሉ ይችላል። ሞር መስራት ካለብሽ በደንብ ማወቅ ካለብሽ ዲቴል ማለት ነው እያንዳንዱ ነገር። ሳይንሱ ራሱን ችሎ በዚህ በትምህርት ደረጃ መሰጠቱ ደግሞ እንደ ሀገር ኢትዮጵያ ላይ ማለት ነው ቀጣዩን ጄኔሬሽን በማነቃቃት የሀገሪቱን ሞር አሁን በፋሽን ኢንዱስትሪ የሚታወቁ ትልልቅ ከተሞች አሉ እነ ፓሪስ፣ ሚላን፣ ለንደን፣ ቶኪዮ፣ ኒውዮርክ አለ እና ወደ ነዛ እንትን ለመቀላቀል ወደ ነዚህ ከተማዎች እንደ አንድ የፋሽን ሲቲ ባህር ዳር ዩኒቨርሲቲ ራሱን ችለው የትምህርት ዘርፍ ከፍቷል። የሚበረታታና ደስ የሚያሰኝ ነው።
ሀረግ መስፍን በባህር ዳር ዩኒቨርሲቲ በሌዘር ኢንጂነሪንግ ተመርቃ ዛሬ በግሏ ድርጅት ከፍታ ለእሷና ለሌሎች ጓደኞቿ የስራ እድል ፈጥራለች። በትምህርት መታገዙ ውጤታማ እንደሆነ አድርጎኛል ትለናለች። የተለያዩ ስራዎች ነው የምንሰራው። የሴቶች ቦርስ አሉ፣ የተለያዩ ሴቶች ቦርስ አሉ፣ የጉዞ ሻንጣዎች አሉ፣ ላጌጆች የምንላቸው ዶክሜንት ባግ አሉ፣ ላፕቶፕ ባግ አሉ፣ ዋሌቶች፣ ቀበቶች፣ የተለያዩ ሀንድ ክራፍቶች፣ ወንበሮች፣ በቆዳ የሚሰሩ ወንበሮች እና በቅርቡ ደግሞ ወደ ጃኬት ስራ እንገባለን እና ያው ቆዳ ነክ የሆነ ነገር በሙሉ እኛ ጋር ይሰራሉ። ትምህርት መታገዛቸው አንደኛ ወደ ስራው ላይ ስትገቢ የሚያጋጥሙሽን ቻለንጆችን እንዴት መወጣት የሚያጋጥሙሽ ችግሮችን እንዴት መወጣት እንዳለብሽን ትዘጋጅበታለሽ። ሲቀጥል ደግሞ ሳይንሱንም ከዛ ደግሞ የትምህርቱንም አገናኝተሽ ያው ሞር ውጤታማ እንድትሆኝ ያደርግሻል። ሞር ስለ ሳይንሱ ታውቂበታለሽ። አሁን ያው ቆዳ ሲባል ብዙም ቦታ አሰጩም፣ ያው ኖርማል እንትን ነው የምትይው። ግን ወደ ትምህርቱ ሞር ስትገቢ ግን ምን ያህል ጥቅም እንዳለው ይገባሻል። ያው ምን ያህል ደግሞ ለሀገራችን ከፍተኛ ከዶላር ከሚያስገኙ አንዱ ዘርፍ በመሆኑም ያው ትረጃዋለሽ እና ከትምህርት ጋር ተገናኝቶ ከትምህርት ጋር ታግዞ እንትን ማለቱ መማሩ በጣም ትልቅ ጠቀሜታ አለው። አቱም አሁን ለእኔ ፐርሰናሊ ሳየው ተቀጥረሽ ከምትሰሪና በራሽ ምትሰሪው ነገር ይለያያል እና ዋና ጥቅሙ ምንድነው? ተቀጥረሽ መስራት ትችያለሽ፣ በራሽ መስራት ትችያለሽ እና እሱ በጣም ብዙ ጥቅም አለው። ላይክ በራሳችን እውቀትን ነው ይዘን የምንሄደው እና የግድ በድርጅት ምናምን ዲፐንድ ሆነን አይደለም የምንሰራው። በግላችንም የራሳችን ነገር ከፍተን መስራት እንችላለን፣ ካልሆነም ደግሞ ተቀጥረንም መስራት እንችላለን እና ሁለት አይነት ጥቅም ነው ያለው። የመንግስት ስራ አንጠብቅም። ለምን? የራሳችን የሆኑ ስራዎች አሉ፣ በራሳችን መስራት እንችላለን። ራሳችን ፈጥረን ብዙ ነገሮችን ማድረግ እንችላለን። ስለዚህ መንግስት ላይ ጥገኛ አንሆንም። በግሩፕም ቢሆን ላይክ ኢንዲቪጁዋሊም ቢሆን ተደራጅተን መስራት እንችላለን ማለት ነው። አሁን የሀገራችንን ባህል ከማስተዋወቅ አንጻር በጣም ጠቀሜታ አለው። ለመንግስት ስራ ሳትጠብቂ ወደዚህ የሚያስገባሽ አንዱ ምንድነው? ትምህርቱ ነው። በዋናነት ትምህርቱ ነው። ትምህርቱ ምንድነው? ዲዛይኒንግ ነው። የሆነ ኢንስፓየር ያደርግሻል ትምህርቱ። የሆነ የራስሽን ስራ ክሬት አድርገሽ ሰርተሽ ምናምን እንድታቀርቢ ምናምን እንደዚህ ሞር ስለሚስብሽ ያ ትምህርቱ ለዚህ አይነት ነገር ትገቢበታለሽ። በዛ ላይ ደግሞ ያው ቅድም እንደነገርኩሽ በመንግስትም ደረጃ ዘርፉ በጣም ትልቅ ቦታ ይሰጠዋል እና ያ ነገሮችን ወደዚህ አይነት ነገር እንድትገቢ ያደርግሻል። ስለዚህ ከምንም በላይ ትምህርቱ ወደዚህ ወደ ራስሽ ነገር አመጠሽ እንድትሰሪ ትልቅ ሚና አለው። በራስሽ የሆነ ኢንስፓየር ሆነሽ ምሰሪው ስራ ነው። በራስሽ ዲዛይን አውጥተሽ ይሄ የእጅ ስራዎች ናቸው፣ የእጅ ጥበቦች ስለሆኑ ወደዛ ነገር እንዲ ራሴ ለምን አልሞክርም፣ ራሴ ለምን አልለወጥበትም ነው የምትዩ። ብዙም እንትን የሚል አይደለም። ወደ መንግስት ስራ ገብተሽ እንድትሰሪ ምናምን የሚያደርግ ሳይሆን ወደ ራሴ አምጥቼ ብሰራውስ ብለወጥበትስ የሚል እንትን ተነሳሽነት ስላለው ከዛም አንጻር ይሆናል ቀጥታ ወደዚህ የምትገባው። ፕሮፌሽናል ፋሽን ዲዛይነር ነው መሆን ፈልገው ስጨርስ። ከዛ ውጪ በዚህ ትምህርት ስታልፊ ትሰፊያለሽ፣ ትቆርጫለሽ፣ ትቀጥያለሽ፣ ይህን ፕሮሰስ ሁሉ ታልፊያለሽ። ዛን ፋይናሊ ፋሽን ዲዛይነር ነው የምትሆኝ። ከዛ አልፎ ደግሞ ምንድነው ፋሽን ዲዛይነር ስትሆኝ ወጣሽ መስፋት ብቻም አይደለም፣ ወይም ፋብሪካ ላይ መቀጠር ብቻ አይደለም። ላይክ የራስሽን የዲዛይን ስኩልም ልትከፍች ትችያለሽ። የራስሽ ትምህርት ቤት ሊኖር ይችላል፣ እንደ ፋይናንሽል አቅምሽ ማለት ነው። እና እኔ ስጨርስ ዲዛይን ማድረግ ብቻ ነው ሀሳቤ። ወርክሾፕ አለን፣ የማምረቻ ቦታ አለን። ኪዳነ ምህረት 16 እዛ ይገኛል ማምረቻ ቦታችን። ወደ 20 የሚሆኑ ሰራተኛ አሉን። በአሁኑ ሱቅ ደግሞ ከተማ ውስጥ በባህር ዳር ከተማ ውስጥ ሁለት ሱቅ አሉን። አንዱ ለምለሚቱ ባህር ዳር ይገኛል። ሁለተኛው ደግሞ ከዳሽን ባንክ አጠገብ አዲሱ ህንፃ የተከፈተው አንደኛው ፎቅ ይገኛል። ያው እነዚህ ምንድናቸው? ወደዚህ በፍጥነት ወደዚህ እድገት እንድንገባ ያደረጉን አንድ የሙያ ስብስባችን ጓደኞቼ ሁሉም አብሮኝ የሚሰሩ በጣም ባለሙያዎች ናቸው። በትምህርቱ የመጡ ናቸው። ሞሪ ሙያውን በሙያ በሱ በዘርፉ ያሉ ሰዎች ስለሆኑ ወደዚህ አይነት ነገር ውጤት መጥተናል። ሲቀጥል ደግሞ ያው ወድጆ ነው የምሰራው። የተማርኩበት ትምህርት ነው፣ 5 ዓመት የለፋውበት ትምህርት ነው። ስለዚህ ያ ነገሮችን
ወደዚህ አይነት ውጤቶችን እንድመጣ አድርጎኛል። ከምንም በላይ ግን እንደነገርኩሽ ከምንም በላይ የምትወጂውን የተማርሽውን ትምህርት ምሰሪ ከሆነ በጣም ስኬታማ ትሆኛለሽ እና የምትወጂውን አይነት ስራ ስሰሪ የግድ ስለምታቂው ሁሉ ነገርም ስለምታቂ የግድ መለወጥን ስለምትፈልጊ ስለምትወጂው ውጤታማ ትሆኛለሽ እና ለዚህ በዚህ ትምህርቴ ነው። አሁን ያለንበት ቦታ ደግሞ ከዶሮ እግር የተሰራ ጫማ የምናይበት ቦታ ነው። እንግዲህ የተከበራችሁ ተመልካቾቻችን ከዶሮ እግር ስንላችሁ ሊገርማችሁ ይችላል። እስቲ ከባለቤቱ ጋር ቆይታ የምናደርግ ነው የሚሆን። አሁንም አብራችሁ ሁኑ። ስሜ ዘሪሁን ተሾመ እባላለሁ። የባህር ዳር ዩኒቨርሲቲ መምህርም የማስተር ተማሪ ተመራቂ ነኝ። የሰራሁት ከዶሮ እግር ቆዳ ላይ የተለያዩ ፕሮዳክቶችን ነው። እዚህ ጋር የምትመለከቱት ጫማ አለ፣ ዋሌት አለ፣ ኪኬት ወይ ደግሞ ቁልፍ መያዣዎች አሉ፣ ዋሌቶች አሉ። እነዚህም ደግሞ የተለያየ ከዚህም የተሻሉ ትልልቅ የሴቶች ቦርሳ፣ የተለያዩ ፕሮዳክቶች ማምረት ይቻላል፣ ከዶሮ እግር ቆዳ ላይም ማለት ነው። ይሄ አሁን ለምሳሌ በእኛ ሀገር ደረጃ የዶሮ እግር አንጠቀምም፣ እንደ ዌስት ነው። ካልቸራችንም ወይ ደግሞ ባህላችንም ስለማይፈቅድ ይጣላል። ያ ነገር መጣሉ ደግሞ በኢንቫይሮንመንታል ፖሊስ ነው ወይ ደግሞ አካባቢም ይበክላል። ሁለተኛ ደግሞ የተለያየ ሽታዎችንም ያመጣል። ያ ነገር ደግሞ የተለያየ በሽታዎችን ያስከስታል። እንደ አስም የምንላቸው ጉንፋን ምናምኖች ሰዎች ላይ ኢንፍሉዌንስ ያደርጋል ወይ ደግሞ ያመጣሉ። ያ ነገር የግድ በሳይንስ ይታገዝና ወደዚህ የተለያየ ፕሮዳክቶች እንድናመርት ያደርገናል። አሁን ለምሳሌ እዚህ ጋር የምናየው ከዛ ከሚጣለው የዶሮ እግር ላይ ኢትዮጵያ ውስጥ ያሉ የዶሮ ባዮፋርሞች አሉ። ከዛ ላይ ተሰብስቦ በሌዘር ኬሚስትሪ ወይ ደግሞ በሌዘር ታኒንግ ሜተድ እዚህ ጋር እንደምናየው ፕሮሰስ ተደርጎ ሌዘር ሆነ። ሌዘር ከሆነ በኋላ እንደምንፈልገው ደግሞ በምንፈልገው ፋሽን የሆነ ፕሮዳክት ልናመርት እንችላለን ወይም ደግሞ ይረዳናል ማለት ነው። በተፈጥሮ ዩኒክ የሆነ ቅርጽ አላቸው። እዚህ ጋር እንደምታዩት የክሮኮዳይል ኔቸር ነው ያላቸው። ክሮኮዳይል የሚመስል ቅርጽ አላቸው። ይሄንን ነገር ለማምጣት ወይ ደግሞ ሌላ እንስሳ ቆዳ ላይ ማግኘት አንችልም። ይሄ ስፔሻል ስጦታ ነው ለነሱ፣ በተፈጥሮ የተሰጣቸው ጸጋ ነው። ይሄ ነገር ደግሞ ፕሮዳክት ስንሰራበት በጣም ፋሽነብል ወይ ደግሞ አትራክቲቭ የሆነ ወይ ደግሞ ለአይን ሳቢ የሆነ ነገር አለው ማለት ነው። ስለዚህ ገበያ ላይ ያለው ፕሮዳክቱ ምን ይሆናል? በጣም ተቀባይነቱ ሀይ ነው የሚሆነው፣ ፋሽነብል የሆነ እዚህ ጋር የምናገኘው ቅርጹ ጫማው ላይ የሚያለው የተለየ ዩኒክ ቅርጽ ነው። ፋሽን ስንል ወይ ደግሞ አሁን እኔ ሌዘር ኢንጂነሪንግ ነው ቢኤስሲ ነው የተማርኩት። ከዛ አሁን ደግሞ ማስተር ሌዘር ፕሮዳክት ኢንጂነሪንግ ነው። ይሄ ማለት ሲምፕሊ ፋሽን ወይ ደግሞ በሌዘርም ፋሽን የሆነ ፕሮዳክት እናመርታለን ማለት ቆርጦ መስፋት ብቻ አይደለም። ይሄን ፕሮዳክት ራሱ ይሄንን ቆዳ እንዲሆን ለማድረግ ራሱ ብዙ ኬሚስትሪዎች አሉት፣ ያለፉ ብዙ ሳይንሶች አሉት። ያንን ሁሉ አሳልፈን ነው የምናረገው። ካልሆነ የምንፈልገውን ፕሮዳክት ወይ ደግሞ ፋሽን የምንለው ነገር ራሱ ማምጣት አንችልም። የግድ በሳይንስ የተደገፈ በተለያየ ትሪትመንት፣ የኬሚካል ትሪትመንት ሊሆን ይችላል፣ ፊዚካሊ ትሪት የምናደርጋቸው ነገሮች ሊሆን ይችላል። ያንን ሁሉ አሳልፈሽ ነው አምጥተሽ ፕሮዳክቱን የምታመርችው። ካልሆነ ግን ዝም ብሎ ቆርጦ መስፋት ምን ነው? ቆርጦ የምትሰፊው የሌለውን ነገር ዝም ብሎ ቆርጦ መስፋት አይቻልም። ያ ነገር ራሱ የሚቆረጠው በሳይንስ ታግዞ የሚመጣ ነው መሆን ያለበት ማለት። እኔ አሁን እነኝን ያገኘሁት ከኤልፎራ ነው። ኤልፎራ የሚባል ደብረ ዘይት ላይ የዶሮ የሚያረባ ትልቅ ግዙፍ ድርጅት አለ። እነሱ ዶሮዎችን ያረባሉ። ዶሮቻቸው እስከ 60 ቀን ያቆዩና ከዛ በኋላ ያርዱና ስጋውን ለተለያየ ሆቴሎች ያስረክባሉ። እግሩን ግን የሚረከባቸው በብዛት የለም። ስለዚህ ችግር ነው ማለት ነው። ያን ነገር መፍታት ወይ ደግሞ ሚኒማይዝ ማድረግ ራሱ ትልቅ ቫሉ አለው። እኒህ ተማሪዎችን አደራጅተው ገበያ ላይ የተሻለ ውጤት እንዲያመጡ የመንግስት ድጋፍ እንደሚያስፈልግ የኢትዮጵያ ንግድና ኢንዱስትሪ ሚኒስትር ዴኤታ አቶ ተካ ገብረ ኢየሱስ ተናግረዋል። ስንለብሰው ልብስ በቀላሉ የሚመጣ ነው የሚመስለን፣ ግን ከዲዛይን ይጀምራል። ጨርቁ ከማምረት ይጀማት ነገር ፕሮሰስ አለው። ብዙ ኬሚካሎች፣ ያው ኤግዚቢሽኑ እንዳያችሁት የተለያዩ ፋብሪክ እንዴት እንደሚመረት ከፋብሪኩ በኋላ እንዴት ጋርመንት እንዴት ዲዛይን አድርገው እንደሚያወጡ
ፕራክቲካሊ ነው። እነዚህ ሰዎች ወጥተውም ፋብሪካዎች ላይም ነው ፕራክቲስ አድርገው የሚመለሱት እና የእነሱ ውጤት ያየናቸው ራሱ ፋብሪካ ውስጥ ሄደው የሰሯቸው ስራዎች ናቸው። እኔ ብዙዎቹ እንደውም ስጠይቃቸው ነበር፣ ከወጣችሁ በኋላ ምንድን ነው የምታደርጉት ስላቸው ነበር። መቀጠር ነው የምትፈልጉት ምን ማድረግ ነው ስላቸው፣ ብዙዎቹ ከአሁኑ እየተደራጀን ነው ራሳችን እና እኛ ደግሞ እንደ መንግስት በተለይ ሚኒስትሪው ይህን ኃላፊነት አለበት አደራጅቶ የተሻለ ውጤት እንዲያመጡ ገበያ ላይ እንዲገቡ። አሁን እነሱ ስኪሉ ሊኖራቸው ይችላል፣ ኖሌጁ ሊኖራቸው ይችላል፣ ግን ፋይናንስ ላይኖራቸው ይችላል። ሮ ማቴሪያል የላቸውም፣ ማሽኖቹ አይኖሯቸውም። እነዚህ ሰዎች ሰፖርት አድርገን እነዚህ ተማሪዎች እንደወጡ ሰፖርት አድርገን የተሻለ ውጤት ማምጣት እንደሚችሉ ከሰሩት ስራ ማየት እንችላለን። ብዙዎቹ እንደውም ፈጠራ የታከለባቸው ነው። ኖርማሊ የሰሩት ስራ ከምናውቀውም ወጣ ብለው ከፋሽን አንጻር፣ ከካልቸር አንጻር፣ ከእኛ ባህል አንጻር ሁሉ ለማገናኘት የተጨነቁበት ጥበብ አለ እዚህ ላይ እና ጥሩ ትምህርት ወስደዋል። ሲወጡም አውቶማቲካሊ ወደ ስራ ሊገቡበት የሚችሉ አሰራር መፍጠር ይኖርብናል እኛ እና ቀጥታ መስራት እንደሚችሉ ነው እኔ አንደርስታንድ ያደረኩት። ተማሪዎች በጥራት ተምረው ችግር ፈቺ መፍትሄዎች እንዲያመጡ እየተሰራ ቢሆንም ወደ ምርት ለመግባት ከኢንዱስትሪው ጋር ጠንካራ ትስስር የለም ያሉት የባህር ዳር ዩኒቨርሲቲ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ሳይንቲፊክ ዳይሬክተር ዶክተር አበራ ከጭ ናቸው። ጥሬ እቃ አቅርቦት እስከ ኢንዱስትሪ ምርት ድረስ እስከ ገበያውም ድረስ ዘልቆ የዚህ ሰንሰለቱን ማውጣቱ ላይ ውስንነቶች አሉ። አሁን እንደ ዩኒቨርሲቲ እኛ እየሰራን ያለው ተማሪዎች በጥራት ትምህርት እንዲያገኙ ከማድረግ የምርምር ውጤቶቹ ያ የተሳለጠ ወይም ጠቀሜታ እንዲኖረው ችግሮችን የሚፈታ እንዲሆን ማድረግ፣ ያንን ተቀብለው ደግሞ ኢንዱስትሪው ወደ ምርት የመቀየሩ ሂደት ላይ ገና የዚህ ሰንሰለቱ አልተሳሰረም። ከኋላ ደግሞ የጥሬ እቃ አቅርቦቱ በኢንዱስትሪ ውስጥ ብዙ ውስንነት ስላለው በእኛ ምርምር ውስጥ የጥሬ እቃዎች አሁን በሱፍ ክር ገበሬዎች በግ ጸጉር አምርቶ የሚሸጡበት ሁኔታ አንድ ምርምር አካሂደን እየጨረስን ነው። ከጥጥ ወደዛ ወደ በግ ጸጉር አቅርቦት የሚገባበት ሁኔታ ይኖራል። ጥጡም በተሻለ ሁኔታ የሚመረትበትን ወደ ኋላ ሂደን እንደ የምርምር ማዕከል አቋቁመን እየሰራን ነው። ግን ከኢንዱስትሪዎች ጋር የሚኖረው ያለው ቅንጅት አሁንም እንደተጠበቀው አይደለም። በቃ አብሮ በመስራት ላይ የእኛ ፍላጎት ብቻ ሳይሆን የኢንዱስትሪዎችም ፍላጎት መጨመር ስላለበት በዛ ግን በእኛ በኩል የሚያስፈልገውንም እስከ ኢንዱስትሪውም እየሄድን ድረስ እንደምንሰራ ነው በእኛ በኩል ያለው ዝግጁነት። በዘርፉ የሚታየውን የጥሬ እቃ አቅርቦት እጥረትን ለማስተካከል ሚኒስቴር መስሪያ ቤቱ ሰፊ ስራ እየሰራ እንደሆነ ነው የተገለጸው። ትልቁ ቻሌንጅ ያለን እሱ ነው። ብዙዎቹ አሁን የጀመሩ ጋርመንትም ፋብሪክ የምንላቸው ከውጭ ነው ኢምፖርት እያደረጉ ያሉት። እሱን እንዴት ማስቀረት እንችላለን የሚል ሰፊ ጥናት እየተሰራ ነው ያለው። በዛ ጥናት መሰረት ጥጡ አለን ማለት ፖቴንሻሉ አለን ያለው ጥጥ ለአሁኑ ለሚፈጠረው እንትን ይበቃሉ አይበቃም፣ ስለዚህ እንዴት እናሰፋዋለን፣ ምን አይነት ቴክኖሎጂ መጠቀም አለብን፣ ኢንቨስትመንቱ ምን ይፈልጋል የሚለው ሰፊ ጥናት እየተጠና ነው ያለው። ስለዚህ ከዚህ ጥናት አኳያ ሰፊ ስራ ነው እያሰብን ያለ ነው። ኢትዮጵያ የማኒፋክቸሪንግ በተለይ የቴክስታይልና የጋርመንት ዋና ማዕከል የአፍሪካ ማድረግ ነው የተነሳ ነው። ይሄን ለማድረግ ደግሞ ቅድም የምትያቸው የግብአት ትስስሮች ከፋብሪካዎች ጋር ወሳኝ ስለሆነ እሱ ላይ በደንብ ሰፊ ጥናት እየሰራ ነው ያለው። በኢትዮጵያ ውስጥ የኢንዱስትሪ እድገት ስታቀድ 10 ኢንስቲትዩት ኦፍ ቴክኖሎጂዎች ወይም የቴክኖሎጂ ተቋማት በመንግስት እንዲቋቋሙ በተለየ ሁኔታ እንዲቋቋሙ ተደርጓል። ከዛ ውስጥ ሁለቱ ያሉት ባህር ዳር ዩኒቨርሲቲ ነው። አንደኛው የኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ይህንን 8ኛውን ዓለም አቀፍ ኮንፈረንስ ያዘጋጀው ተቋም ነው። ሁለተኛው ባህር ዳር ኢንስቲትዩት ኦፍ ቴክኖሎጂ ነው። እንግዲህ ወደ ኢትዮጵያ ቴክስታይልና ፋሽን ኢንስቲትዩት ቴክኖሎጂ ስመጣ ይሄኛው ኢንስቲትዩት የተሰጠው ተልእኮ በቴክስታይልና አፓረል ኢንዱስትሪ ውስጥ የኢንዱስትሪ ውስጥ የሚያስፈልገውን የሰለጠነ ሰው ኃይል በማቅረብ በምርምር እና በማህበረሰብ አገልግሎት የሴክተሩን ኢንዱስትሪ እንዲያግዝ ነው የተቋቋመው። ከዚህ ሂደት ውስጥ የኮንፈረንሱ ዓላማ እነዚህን ለማስተሳሰር ነው፣ ከኢንዱስትሪ ተመራማሪዎች፣ ፖሊሲ አውጪዎች እና ዓለም አቀፍ አጋዥ አካላትን በማገናኘት የሚፈለግበትን ተልእኮ ለመወጣት ነው። ያለፉት 7 ኢንተርናሽናል ኮንፈረንስ የዚህን ተልእኮ ተወጥተዋል። ይሄኛው ግን ከነዛ በበለጠ ሁኔታ ነው የተዘጋጀው። አንደኛ የዓለም አቀፍ ኮሚኒቲዎች ወይም አጋዥ አካላት በስፋት እንዲሳተፉ ተደርጓል። የኢንዱስትሪ ባለሀብቶች ወይም የኢንዱስትሪ አመራሮች እንዲሳተፉ ተደርጓል። የመንግስት አካላት፣ ፖሊሲ አውጪዎች ተሳትፈዋል።
ምርምር በተሻለና በጠራ ደረጃ እንደምታዩት የተማሪዎችን የምርምር ውጤት ወደ ኢንዱስትሪ መግባት በሚችልበት ሁኔታ አድርጎ እንዲገኝ ተደርጓል። የተማሪዎች የምርምር ውጤት የሚታተምበት ምናልባት በሴክተሩ የመጀመሪያ የሆነ ጆርናል እንዲወጣ ተደርጓል። የኢንዱስትሪ ዩኒቨርሲቲውን ትስስር ለማሳለጥ የአሉሚኒ አሶሲሽን የተማሪና የቀደም ተመራቂዎች ጥምረት ይመሰረታል። በዚህ ኮንፈረንስ መሰረት ፋሽን ሾው የሀገሪቱ የፋሽን ሾው የደረሰበትን ደረጃ ለማሳየት በጣም ዘመናዊ የሆነ ፋሽን አዳራሽ ተሰርቶ ይመረቃል። በዛም ደግሞ ከናይጄሪያም ሳይቀር የፋሽን ኢንዱስትሪ ሰው ተጋብዘው የእኛን ሀገር የፋሽን ኢንዱስትሪ ደረጃ ለዓለም ወይም ለቀድረው ለአፍሪካ ክፍል የሚያስተዋውቁበት ኮንፈረንስ ሆኖ እንዲዘጋጅ ነው የተደረገው። እንግዲህ የተሳካ ነው ብለን ነው እኛ የምንወስደው። ከደንበኞቻችን በምናገኘው አስተያየት ወደፊት ከዚህ በበለጠ እያሻሻል እንሄዳለን። የተከበራችሁ ተመልካቾቻችን መስኮተ ፕሮግራማችን ጨርሰናል። ስለተከታተላችሁን እናመሰግናለን። መልካም ጊዜ።